ሰላም ጤና ይስጥልኝ የኑሮ በዘሬ ቤተሰቦች እንደተለመደው ሁሉ ለእናንተ ተቃሚ ናቸው ያላችሁ ነጥቦች በዛሬው ቪዲዮ ይዘንላችሁ ቀርበናል እስከመጨረሻው አብራችሁን ቆዩ ሴቶች ለቤተሰብም ሆነ ለጓደኛ ማዋስ የሌለባቸው ነገሮች በተለምዶ የጥርስ ብሩሽን ከራስ ውጪ ለማንም ማዋስና ማስጠቀም የተለመደ አይደለም በመሆኑም ይህንን መሰል ንጽህና መጠበቂያ መሳሪያዎች ሳታውሱ በንጽህና መጠበቅ ይኖርባችኋል እነዚህ መሳሪያዎች አንድ የከንፈር ወዝ ወይንም ቀለም ሁለት የጆሮ ማዳመጫ ሶስት የጸጉር ማስያዣና መጠቅለያ አራት ዲዮድራንት አምስት ፎጣ ስድስት የጥፍር መንከባከቢያ መኳኳያ ሰባት የቆዳን ውበት መጠበቂያዎችንና ስምንት የቤት ውስጥ ነጠላ ጫማዎች ናቸው አንድ የከንፈር ወዝ ወይም ቀለም ምናልባትም ጓደኛሽ የውበት መጠበቂያዎችን ቤት ረስተው ልትመጣ ትችላለች ስለዚህ ያንቺን የውበት መጠበቂያ ሆነውን የከንፈር ቀለም ማዋስ ልክ ነው ታያለሽ በእውነቱ ይህንን ማድረግ የለብሽም ምክንያቱም ሽፍ የሚል የቆዳ በሽታ በቀላሉ በዚህ የከንፈር ወዝ ወይንም ቀለም አማካኝነት ይተላለፋል ግልጽ ያልሆነ የቆዳ በሽታ ብትሆን እንኳን ቫይረስ በአፍ ውስጥ በምራቅና በንፍጥ ላይ ይኖራል በዚህም አማካኝነት ላለመጠቃትሽ 100% እርግጠኛ መሆን አይቻልም ስለዚህም ከዚህ ለመዳንና የግል ንጽህና ለመጠበቅ አዲስ መተካትና አለመዋስ ተገቢ ነው ሁለት የጆሮ ማዳመጫ እያንዳንዱ ጆሮ ውስጥ ያለው ኩክ የተለያየ የተመጣጠነ ባክቴሪያ በውስጡ አለ ስለሆነም የጆሮ ማዳመጫውን ማዋስ ካዘወተራችሁ ይህ የተመጣጠነው ባክቴሪያ ስርዓቱ ይዛባል ይህም የጆሮ መመረዝን ያስከትላል የጆሮ ማዳመጫው ላይ ያለውን ኩክ በአልኮል ማጽዳት ያስፈልጋል ወደ ውስጡ እንዳይገባ ጥንቃቄ በማድረግም በሳምንት አንድ ቀን የጆሮ ማዳመጫችሁን ማጽዳት ያስፈልጋል ሶስት የጸጉር ማስያዣና መጠቅለያ አብዛኛውን ጊዜ ሰዎች ሚዶ ወይም ማበጠሪያ ለሌለው ሰው ማዋስ የማይመከር መጥፎ መሆኑን ይረዳሉ መልካም ብዙ ጊዜ የምትጠቀሙባቸውን የጸጉር ማበጠሪያ ማስያዣዎች ከራስ ቅል ጋር ንክኪ ያላቸው ታዲያ እንደ ሚዶ ማስያዣ መቀስና በበጠሪያ ያሉ ዕቃዎች መዋዋስ እንደ ፈንገስ ላሉ ተዛማጅ በሽታዎች ያጋለጣል ስለዚህም እንዳጠቃቀማችሁ መጠን በየሳምንቱ አጥቦ በንጽህና ማስቀመጥ ያስፈልጋል ብረታማ የሆኑ መገልገያዎች ደግሞ በሳሙና በደንብ አድርጎ ማጠብም ተገቢ ነው አራት ዲዮድራንት መጥፎ ባክቴሪያን የሚያስወግዱ የሰውነት ዲዮድራንት ቢሆንም ዲዮድራንት የሚነካው የቆዳ ክፍል ባክቴሪያ ያዘ ሊሆን ይችላል ስለዚህም ተለዋውጦ መቀባት ከፍተኛ የሆነ የላብ ጠረን ያስከትላል በተጨማሪም ብብትን በእርጥብ ጨርቅ በማጽዳትና በመታጠብ ንጽህናን ጠብቆ መቀባት ያስፈልጋል አምስት ፎጣ የፎጣ ጥቅም ከሰውነታችን ላይ ያለን እርጥበት ለመምጠጥ ወይም ለማድረቅ ነው ለምን የተሟላ ጤናማ ብትሆኑ እንኳን ፎጣ በመታጠቢያ ቤት ውስጥ እርጥበቱ ይጨምራል ይህም ባክቴሪያና ፈንገስ እንዲራባ ያደርጋል ስለዚህም የግል ፎጣ ወሳኝ ነው ፎጣውንም ከሶስት እስከ አራት ቀን ውስጥ እያጠቡና እየተኮሱ መቀያየር ተገቢ ነው ስድስት የጥፍር መንከባከቢያ መኳኳያ እንደ ምላጭ ጥፍር መቁረጫ እንዲሁም ጥፍር መሞረጃ ያሉ መገልገያዎች ከራሳችን ውጭ ማንም ሊጠቀምበት አይገባም አዘውተራችሁ ስትጠቀሙበትም ባትረዱትም በማይክሮስኮፕ ብቻ የሚታዩ ደም ይይዛሉ በዚህም ደም አማካኝነት ለቆዳ ሽፍታና ለፈንገስ በሽታ መጋለጥ ይኖራል ከዚህም በሽታ ለመዳንም መገልገያውን በአልኮል ማጽዳትና ለግል ብቻ ማድረግ ያስፈልጋል ሰባት የቆዳን ውበት መጠበቂያዎች የፊት ማጽጃ ብሩሽ የገላ መታሻ እንዲሁም ለቆዳ ክብካቤ የሚጠቀሙ ስፖንጆች ለአጠቃቀም ቀላል ቢመስሉም ከጊዜ ብዛት በቆዳ ላይ ችግር ያስከትላሉ ከዚህም ውስጥ የቆዳ መሰነጣጠቅና የፊት ሽፍታዎች ዋነኞቹ ናቸው ስለዚህም እነዚህ ንጽህና መጠበቂያዎች የባክቴሪያ ልውውጥ እንዳይኖር ለማንም አለማጋራትና ከተጠቀሙ በኋላ በደንብ ማጠብ በንጽህና መጠበቅም መቀያየርም ያስፈልጋል ስምንት የቤት ውስጥ ነጠላ ጫማዎች ናቸው እንግዳ ቤት ውስጥ መጥቶ ለቀናት የሚቆይ ከሆነ ነጠላ ጫማ ማቅረብ የተለመደ ነው በመሆኑም የራስን ከማቅረብ ለዚች ቀን ቆይታ የሚሆን ሌላ ነጠላ ጫማ ገዝቶ ማቅረብ ያስፈልጋል ምክንያቱም በእግሮቻችን ውስጥ ላብ ማለብ ስለሚኖር ባክቴሪያና ፈንገስ እንዲፈጠር ያደርጋል ስለዚህም በባክቴሪያ ለሚመጡ በሽታዎች ላለመጋለጥ ከማዋስ መቆጠብ ተገቢ ነው አድርገውትም ከሆነ ጫማውን በቆምጣጤ ውሃ ማጠቡን አይርሱ